ሰላም ለእናንተ ይሁን። የጌታችን የኢየሱስ ክርስቶስ ሰላም ይብዛላችሁ። ጌታ መልካም ነው። ይህንን ጊዜና ሰዓት የሰጠን ጌታ ስሙ የተባረከ የተቀደሰ ይሁን። ዛሬ የእግዚአብሔር ቃል አብረን የምናየው የማቴዎስ ወንጌል ምዕራፍ 11 28 እስከ 30 እናየዋለን። ቃሉን አነባለሁ። በጌታ በኢየሱስም እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍትን ታገኛላችሁ። ቀንበሬ ለዚህ ሸክሜ ቀሊል ነው ና ይላል የእግዚአብሔር ቃል። ይህንን ቃል ጌታ እንዲያበራልን እንጸልያለን። አብረን ጌታ እንዲናገር፣ የሰማይና ምድር ጌታ አባቶ የተባረኪ፣ በሰማይ በምድር ክበር ንገስ። ለእኔ ለወገኖቼ እንዳንተ ያለ ማንም ስለሌለ የኔ አባት ተባረኪ። ቅዱስ ቅዱስ የሰራዊት አምላክ አባቶ የተባረኪ፣ ክበር ንገስ። በዚህ ስገንድ ደቂቃ ውስጥ ለእኔና ለወገኖቼ ያልክን መልእክት ከላይ ከሰማይ ከስጋ ከደም ከሰይጣን ዓለም አይደለም፣ ካንተ የሆነ ከላይ የሚመጣ ከሁሉ በላይ ነው ይላል ቃል ሲናገር። የኔ አባት ሃሌሉያ፣ በመንፈስ አማካይነት እውነትን ግለጥልን ለእያንዳንዳችን። የኔ ጌታ የጊዜን ቃል በክርስቶስ ኢየሱስ ስም ማብራቴን አብራ፣ ቃሊን ጌታ መንፈስ ቅዱስ አብራልን። ክፋት ኃይላት ስልጣናት በኢየሱስ ስም ይወጉ። የዚህ ቃል ተቃዋሚ ተቃራኒ በናዝሬቱ ጌታ ስም ስልጣን የተወጉ ይሁን። ክብሪ ይገለጥ በጌታ በኢየሱስ ስም አሜን። ጌታ ብስቶ ባርካችሁ። እናንተ ደካሞች ይላል እዚህ ቦታ ማለት ነው። እናንተ ደካሞች ሸክማቸው የከበደባቸው ወደ እኔ ኑ፣ አሳርፋቸዋለሁ። ዋስካላ ባዲያ አሳራፊ ጌታ ኢየሱስ ምን ይላል? የሚያሳርፍ ኢየሱስ ኑ ወደ እኔ አሳርፋችኋለሁ። እነማን? እናንተ ሸክማችሁ የከበደ ሸክም ምን የተኛ ምን አይነቱ ይለያል። ዓለም ሰይጣን የራሱ የሆነ ሸክም አለ። ሲጀመር ሰው ልጅ ማለት ነው ከውድቀት በኋላ ሸክም አለ፣ ጥያቄ አለ፣ መርገም አለ። መርገም ሸክም ነው፣ ጥያቄ ሸክም ነው። መልስ እስከምታገኙ ድረስ አንድ ጥያቄ ሸክም ነው። መርገም ወደ በረከት እስከሚለወጥ ድረስ ሸክም ነው። ስለዚህ የእያንዳንዱ ማንኛውን ሰው ዘር ከውድቀት በኋላ የአዳም ልጆች በሙሉ ምን አላቸው? ሸክም አላቸው። ወደ ጌታ የመጡ ክርስቶስ ኢየሱስ ያገኙ ይሄ ሸክም ይራገፋል፣ ከእናንተ ይለያል ማለት ነው። ይሄ ሸክም ለየት ያለ ሸክም አለ። ከውድቀት በኋላ የመጣ ሸክም የአዳም ልጅ ነው። ሸክም አለብኝ። የአዳም ልጅ ነሽ አንቺ፣ ሸክም አለብሽ። የሌላ የሆነ ዘር አይደለም፣ ከአዳም የመጣ በሙሉ ሸክም አለ። መርገም ከዘር ማንዘር የመጣ አይደለም። እዚህ ጋር ልብ በሉት። ሸክም ሰው ከተሳሳተ በኋላ ሰው ከወደቀ በኋላ እነ አዳምና ሔዋን ከወደቁ በኋላ ምን አለ? የሰው ልጅ ላይ ሸክም አለ፣ መርገም አለ። ስለዚህ እናንተ ሸክማቸው የከበደባችሁ ወደ እኔ ኑ አሳርፋችኋለሁ ያለ አዲሱ አዳም። የስ ሃሌሉያ! መርገም ሰባሪው አዳም፣ ከእያንዳንዱ ሰው ልጅ ላይ ቀንበር ሰባሪው አዳም፣ ነፃ የሚያወጣ አዲሱ አዳም፣ ሁለተኛው አዳም እሱ ምን ይላል? ወደ እኔ ኑ አሳርፋችኋለሁ።
ከአዳም የተወለደ ያንዳንዱ የአዳም ልጆች ሸክም አለባቸው። በቃ ወደንን ጠላን አይደለም። እኔ ሸክም የለብኝም እኔ ከሌ ዘር ነኝ እንላለን አይደለም? ሸክም አለን። ምክንያቱም ከአዳም ውድቀት በኋላ ሰው ልጅ ምን አለ? ሸክም አለ። የተረገመ ከገነት የወጣ ከኤደን ገነት የወጣ ሰው ልጅ በሙሉ ምን አለ? ሸክም አለ፣ ጥያቄ አለ። ስለዚህ ጥያቄው መልስ ይፈልጋል። አንድ ሰው ከሸክሙ ማረፍ ይፈልጋል። እናንተ የደከማችሁ በብዙም የደከማችሁ ይላል እዚህ ቦታ፣ በብዙም የደከማችሁ ወደ እኔ ኑ አሳርፋችኋለሁ። የተጨነቅሽ ነፍስ እረፍት ያጣሽ ብዙ ቤተሰብ አለሽ፣ ብዙ ዘመዶች አለሽ፣ ግን እረፍት የለሽም አይደለ? አንድ የሚያሳርፍ አዲሱ አዳም ሜካቱ ላባዲያ ሃሌሉያ፣ ከድንግል ማርያም የተወለደ ኢየሱስ አለልሽ አለልሽ። አማኑኤል ይባላል። ወንዱ ልጅ ኢየሱስ ይባላል። ክሪባሳላቢያ እሱ ያሳርፋል፣ ይጠራሃል፣ ይጠራሻል። ሱሰኛ ነኝ፣ ብዙ ኃጢአት፣ ብዙ የማፈልገው ነገር ውስጥ አለ። የማትወደው ነገር የምትሰራ የምታደርገው አንተ አይደለም። ማ ወዴ እኮ አይደለም፣ ከአዳም የመጣ መርገም ነው። ኃጢአት የሚያሰራ ከእግዚአብሔር መንገድ የሚያወጣ እሱ ነው። ወዴክ አይደለም፣ ከሆነ ሰዎች ስለተወለድክ አይደለም፣ አይደለም። አዳም ልጅ ከመሆን የተነሳ ኃጢአት፣ በደል በአንተ ላይ ሸክም ሆኖ ይኖራል፣ ኢየሱስን እስከምትቀበል ድረስ ማለት ነው። ስለዚህ ኢየሱስ ምን ይላል እዚህ ጋር? እናንተ ሸክማቸው የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ ኢየሱስ። የምስራች ቃል እኔ አሳርፋችኋለሁ። ወንዱ ኢየሱስ አማኑኤል ደስ ያለ ከድንግል ማርያም የተወለደ ሬባሳዲያ ሃሌሉያ። በዳዊት ከተማ የተወለደ ኢየሱስ እኔ አሳርፋቸዋለሁ። ሸክም የሌላቸው አላለም እኮ። እናንተ ሸክም የከበደባቸው ይህ ስርዓት ያላችሁ፣ በብዙ ጭንቀት ውስጥ ያላችሁ እናንተ ኑ እኔ አሳርፋቸዋለሁ አለ ኢየሱስ። አቦ እንደዚህ አይነት ወዳጅ እኮ ያስፈልጋል። አቦ ወዳጅ አለ የሚጠራ ሸክምን ከላይ ላይ ሊያራግፍልኝ፣ እስራትን ሊፈታ፣ ከጨለማ አንተን ሊያወጣ አንድ ወዳጅ አለ። ብቸኛ በመስቀል ላይ የተሰቀለልኝ የተሰቃየልኝ ስቃይን የወሰደ ከራ ሳላፊዳ ሃሌሉያ። ስለዚህ ምን ይላል? ወደ እኔ ኑ፣ ልባችንን ለጌታ። በዚህ ዘመን ውስጥ ብዙ የሚያስጨንቅ ነገር አለ። ሰው ልጅ ጥያቄ ውስጥ ሰው ልጅ ማለት ነው ማለት ከአዳም ውድቀት በኋላ የኃጢአቱ እንዳለ ሆኖ ሁል ጊዜ ደባል ኃጢአት አለ። ደባል ዛሬ መጥያት ነገ መጥያት ይጨምራል እንጂ አይቀንስም። ለምን ሲባል ሰው ልጅ አንድ ቃል ክዳን እግዚአብሔር ገብቶ ነበር፣ እዛው ኤደን ገነት እዛው። ሰው ልጅ በተረገመበት ቦታ ቆሞ እግዚአብሔር የተናገረ ነገር ነበር። በዛው ከተረገመ በኋላ እግዚአብሔር አንድ ነገር ቃል ተናግሯል፣ እዛው ሳይቆረጥ ሳይቆራረጥ ንፋስ መሀሉ ሳይገባ። ከሴቲቱ የሚወለድ ግን ጭንቅላትን ይቀጠቅጣል። በአንተና በሴቲቱ መካከል ጠላትነት አድርጌያለሁ። ያ ለእባብ የተነገረ ማለት ነው። ስህተት የተሳሳተች ያኔ ማለት ነው ሴት ነበረች። ማለትም አትብሉ ያለውን መጀመሪያ የበላች ራሷ ለባሏ ሰጠች። ግን እግዚአብሔር እዛው ማለት ነው
እዛው የተናገረ ቃል አለ። ከሴት ወንድ ልጅ እንደሚወለድ ያንን ያሳቴ መርገም ያመጣውን ጠላት የሚቀጣ እንደሚወለድ እዛው ተናገረ። እግዚአብሔር እዛው ቆሞ የበቀል ቃል እዛው ቆሞ ተናገረ። መድኃኒት እዛው ቆሞ ተናገረ። መልስ ለዚህ መርገም በረከት የሚሆነው እዛው ቆሞ እግዚአብሔር ተናገረ። የዚህ ይሄንን ቃል የሚሽር ካራባዲና ሃሌሉያ። ያኔ ይቀየራል። እንደ ዛሬ አይደለም አለ እግዚአብሔር። አንድ ቀን ብርሃን ይመጣል ብትንከራተቱም አለ እግዚአብሔር ለሔዋንና ለአዳም። ከዚህ በኋላ በቃ ለፍታችሁ ነው የምትበሉ፣ ትንከራተታላችሁ። በቃ ከዚህ በኋላ አንተም ዘርቴ ለፍቴ ላቢን ነው የምትበላ ብሎ እግዚአብሔር ተናገረ። ምክንያቱም ከምን የተነሳ ከተሳሳቱ ከስህተታቸው ማለት ነው። ሞትም ትሞታላችሁ ስለተባለ ማለት ነው። እና አንድ ቀን ግን እበቀላለሁ አለ እግዚአብሔር። እንዴት አድርጎ እግዚአብሔር እንደሚበቀል ተናገረ። ወንድ ልጅ ከሴትቱ የሚወለድ ወንድ አለ። አሜን። ከሴትቱ የሚወለድ ወንድ አለ። የልቤ ልቤን ፈልጎ የሚሰራ ወንድ አለ። ሚራሳ ዳባያ ሃሌሉያ። ሰው ልጅ እንደወደቀ አይቀርም። ሰይጣን ስማ አለ እግዚአብሔር። ይሄን የሞላ ቦታ፣ ይሄን ደስ የሚል ቦታ፣ ይሄን የሚያሳርግ ቦታ ሰው ልጅን መቀመጥና መኖሩን ሰይጣን ስለጠላ ስለቀና እባብን ልኮ ከዛ ቦታ ሰውን አፈናቀለ። ማፈናቀል በቃ ዝም ብሎ ሰው እንዲለፋ፣ ሰው እንዲወርቅ፣ ራቆት እንዲሆን ሰይጣን ፈለገና ተንኮለኛውን እባብ እዛ ላከ። ተንኮለኞች አሁንም እኮ ለሰይጣን ይላላካሉ። የሰይጣን ተላላኪ ናቸው ተንኮለኞች፣ ዛሬም ማለት ነው። ዛሬም ተጠንቀቁ። የሰይጣን ተላላኪ እንዳትሆኑ ተንኮለኞች ተጠንቀቁ። የሰይጣን ተላላኪዎች ይረገማሉ፣ በአዲስ ኪዳንም ይረገማሉ ማለት ነው። ለሰይጣን ተላላኪ አትሁኑ፣ ምክንያቱም እባብ ተረግመዋል። አፈር ነው የምትበላ ከዚህ በኋላ ተብለዋል። በቃ አፈር ተንኮለኛ ነበር። ከሌላ ማለት ነው፣ ከሌላ እንስሳ፣ ከሌላ ከዛች ከተፈጠሩ እግዚአብሔር ከፈጠረ ውስጥ ተንኮለኛ የተባለ ደግሞ ልብ በሉ። ሌላም አለ፣ ሰው ራሱ ተንኮለኛ ተብለዋል። እርምያስ ራሱ ተናግረዋል። ይህንን የሰው ልብ እጅግ ተንኮለኛ ነው አለ፣ እጅግ ተንኮለኛ። ስለዚህ የሰው ልብ ደግሞ እንደው ተጨምሮ እጅግ ተባለ። ስለዚህ እጅግ ተንኮለኛ የተባለ ሰው ልጅ ነህ፣ ተጠንቀቂ። ተንኮልን ተጠንቀቅ። ከተንኮል አንዳንድ ጊዜ እኮ መገለል የመጣቸው ይመስላቸዋል። አንዳንድ ሰዎች ማለት ተንኮል ለመስራት ወዲያውኑ ማለት ነው የሆነ ነገር ይመጣላቸዋል፣ ይበራላቸዋል። ምንድን ነው በራልኝ ይላሉ። በራልኝ ሰው መግደል፣ በራልኝ ሰውን መምታት፣ በራልኝ ሰውን ለመጥፋት ይላሉ። ሌብነት በራልኝ ኖ፣ ሞት ነው የሚያመጣ፣ መርገም ነው የሚያመጣ። ድንገት የመጣላቸው ነገር ካለ በእውነት እኔ ንገራቸው። ድምፅ መለም ምን ለም አንድ ጊዜ ይሁዳ እኮ በቀላል ማለት ነው ቁጭ ብሎ ምን አሰበ መሰላቸው? ኢየሱስ ይመሽጣት በሰላሳ ብር፣ ሰላሳ ብር ያወጣላኛል አለ። ሰላሳ ብር ቢያገኝ አለ ያው ቀዳዳ ቀዳዳ የራሱን ኑሮ ይሄን ይሸፍንልኛል ብሎ አሰበ። መድኃኒታችን ኢየሱስን በሰላሳ ብር አሳሰበ ሰይጣን። ሰላሳ ብር ብታገኝ እኮ ያቺን ቦታ ትሸፍናለ፣ ምንም ችግር የለም። ጻድቁን ሰው ምንም ያላጠፋውን ሰው ለአገልግሎት የጠራውን ሰው የመረጠውን ሰው ከዓለም የጠራ ተከታይ ደቀ መዝሙሬ ነህ አንተ ያለውን ሰው ሐዋርያ ነህ አንተ ዲያቆን ነህ አንተ ያለውን ሰው ታገለግላለህ፣ ታመርጠ ያለ ስራ ሁለተኛ ውስጥ ተቆጥረ ያለ ያለ እሱ ግን ሰላሳ ብር ይመኛል። አንድ ቀን በድንገት መገለጥ መጣለት። ሰላሳ ብር መቼ ኪሴ ትገባለች? ሰላሳ ብር አለ። እንዴት አደርጌ ነው የሚያገኘው አለ። አሰቤ በሰላሳ ብር ኢየሱስን ለመሽጠት አሰቤ ማለት ነው ይሁዳ። ስለዚህ አንዳንድ ጊዜ ድንገት የምትመጣ ነገር አለች አይደለም እንዴ? ተንኮል ድንገት ወንድሜን እንድታጠቃ የሚያደርግ
ድንገት አንተ አታውቀውም እኮ አታስተውሉም እኮ ድንገት ከእንቅልፍ ስትነሳ፣ ድንገት ተኝተ ስትነሳ፣ ኧረ እባካችሁ ድንገት የሚመጣ ነገር ካለ ተጠንቀቁት። ድንገት ኤዋን ድንገት አትበሉ እያለውን እባብ መጥቶ እዚህ ቤት ሰላም ለእናንተ አይገርማችሁም? ሰላም ለና ምን ሰላም አለ? ምን ሰላም አለ? የተከለከለ ብላ ብሎ የሚመጣ መልክተኛ ምን ሰላም አለ? አላችሁ ደህና ናችሁ ብሎ ይመጣ። እግዚአብሔር ይገስጸው። የሰውን ልጅ የመጨረሻ እንዲሆን የፈለገ ሰይጣን ማንን ላከ? እባብን ላከ። ስለዚህ ለሰይጣን መልክተኛ እንዳትሆኑ ተጠንቀቁ። ተንኮል ተንኮል የሚያሰኛቸው ካላችሁ ተጠንቀቁ፣ ተጠንቀቁ። ድንገት የሆነ ነገር ሀሳብ ከመጣላችሁ ተጠንቀቁ። ድንገት መገለጥ ከመጣላችሁ ተጠንቀቁ። ከላይ ያልሆነ ነገር ከመጣላችሁ ተጠንቀቁ። ተንኮል ሽታ ያለበት አመፅ ያለበት እሱ ነገር ከየት እንደመጣ ይታወቃል። ከአመጣጡ ከሽታው ነው ከቀለሙ ነው የሚታወቀው። ምንም ችግር የለም፣ ከየት እንደመጣ ይታወቃል። እንዴ ይሁዳ እኮ 30 ብር ጌታ ኢየሱስ ሲል ይሸጣለሁ ብሎ ሲያስ ማለት ነው። አሁን ኢየሱስ ስም እንደዚሁ እንዴ 30 ብር ነው ቢያወጣ እንደዚህ ስታየው ማለት ነው። እንዴ 30 ብር ያወጣል? በሱ ቤት 30 ብር አወጣ። በቃ ሰይጣን ገባበት፣ አሳሰበ። አንድ ጊዜ እሱ ብቻም አይደለም፣ ብሉይ ኪዳንም አንድ ጊዜ ዳዊት ንጉሱን ዳዊት ማለት ነው ሰራዊቶቹ እንዲቆጥሩ አደረገ፣ የራሱን ሰራዊት ማለት ነው። ሰይጣን በሀሳቡ ውስጥ አመጣና አቤት አንተ እኮ ጀግና ነኝ፣ ምንም ችግር የለም፣ ሁሉ አለ፣ ሁሉ በእጅ ሁሉ በደጅ ነው እኮ ምንም ችግር የለም አለና አሳሰበ። ምን አሳሰበ? ኦ አለና ሰራዊቱን መቁጠር ጀመረ። አቤት አቤት አለ በሰራዊቱ ለመመካት። ይህ እንደ ልቤ ያለ ሰውን አሳሳቴ ማለት ነው። እና አንዳንድ ጊዜ ከዛኛው ጦንቃይ ቤት ሄደ አይደለም የምትሳሳተው፣ የእግዚአብሔር ሰው ሆነ ልትሳሳት ትችላለህ። በቃ ዳዊት እንደ ልቤ ነው ብሎ እግዚአብሔር እያለው ራሱ ተሳስተዋል። ሰራዊቱን እንደ ቆጠረ እግዚአብሔር ደግሞ ምን አደረገ? ሰራዊቱን አስመጣ። እንዴ ለምን መሰላችሁ? የኔ ሰራዊት ብሎ እኮ ነው አሰበ። የኔ አይባልም፣ የኔ የሚባል የለም፣ የእግዚአብሔር ነው የሚባለው። ነውር ነው። እሺ የኔ አይባልም። አንዳንድ ጊዜ ሰዎቹ ወጥቶ ማለት ነው የኔ ይላሉ። ናቡከደነጾር ራሱ ወጥቶ ምን አለ? አለ ቺ ከተማ አለ ቺ ከተማ በእጆቼ ነው የተሰራ አለ። በቃ በዘመኔ ነው የተሰራች፣ በዛ በነገስኩ ዘመን ተሰራች አለና ወካ አድርጎ አየ፣ ተመለከተ። ወዳውኑ እግዚአብሔር ከላይ ከሰማይ ተመለከተ። አንተ ቆመ ስታስበው እግዚአብሔር በዙፋኑ ላይ ተቀምጦ የምታስበውን ነገር የምታቅደውን ነገር ያወራርዳል። የሚገርም ለምን መሰለ? እግዚአብሔር ጋር እግዚአብሔርን የሚነካ ነገር፣ ክብሩን የሚነካ ነገር፣ ሀሳቡን የሚነካ ነገር እግዚአብሔር ዝም ብሎ አይመለከትም። ሰዎቹ አንዳንድ ጊዜ ማለት ነው የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ ገብቶ ሲሰሩ ገብቶ ሲያወራረዱ ይታያሉ። የእግዚአብሔርን ሀሳብ ገብቶ የሚያወራርዱ ሁሌ ይወረዳሉ። ይሄ ግልጽ ነገር ነው። ዳዊት ሰራዊቶቹን እንዳስቆጠረ ሰራዊቶቹን እግዚአብሔር እንዲመታ አደረገ። ው ብሎ ጮኸ፣ ግን የሚመለስ ልብ ስለነበረ ትሁት ነበረ። እንደ እግዚአብሔር እንደ ልቤ ነው ያለ እግዚአብሔር የሚመለስ ልብ አለ። ወዳውን ወርቆ ንሳ ገቢ ነው ንጉሱ ዳዊት ማለት ነው። ንጉሱ ዳዊት ንጉስ ነው እኮ፣ የተቀባ እኮ ነው፣ የተመረጠ እኮ ነው። ብዙ ህዝብ እኮ ህዝብ እስራኤል እኮ ይቀጠ ዳዊት ሲባል በቃ የማይሮጥልን ወደ እሱ ምልክበት ቦታ የማይሄድ ሰው የለም። ግን አንድ ጊዜ በቃ አለልኛል እኮ ያለውን መቁጠር ጀምራለሁ። ይሄ እኮ የዳዊት ነው፣ ከዳዊት ስር ነው፣ በዳዊት ይታዘዛሉ፣ ለዳዊት ሲመራ ነው የሚሄዱት ሲል እግዚአብሔር ተመለከተና መጣ። ቶሎ ንሳ ገባ። ግን ቶሎ ንሳ ገባ። ስለዚህ እግዚአብሔር እኔ ነኝ የሚባለው ነገር ካለበት ይገባበታል። እግዚአብሔር ብቻ ነው፣ ይሄም እኔ ነው፣ ሰማይም ምድርን የኔ ነው፣ እኔ ነው ፈጠርኩ የሚል እግዚአብሔር ብቻ ነው። ሰዎቹ እኮ ሰማይ ምድር ራሱ የፈጠርኩ ሳይሉ እኮ ትንሽ ብቻ ቀረላቸው። በቃ እንዴ ትንሽ ነው የቀረባቸው። አየሩን ስለመዘግቡ
ሲፈልጉ ደግሞ ሁኔታው ራሱ ሚዲያውን ደግሞ ስለሚዘግቡ ስለሚቆጣጠሩ ሁሉ በእጃቸው በደጃቸው አድርጎታል። በፍጹም አይደለም። ሁሉ በእጁ ሁሉ በደጁ ጌታ ብቻ ነው። ነገስታት ይሳሳታሉ ምንጊዜ ማለት ነው። ከዚህ የተነሳ እግዚአብሔር ልጅ ኢየሱስ ግን ምን አለ? እናንተ ሸክማቸው የከበደ ወደ እኔ ኑ አለ። ሸክማቸው የከበደ በብዙ የደከማቸው ወደ እኔ ኑ፣ እኔ አሳርፋቸዋለሁ። ኢየሱስ አሳራፊ ነው። ስለዚህ እረፍት ኢየሱስ ነው። በፍጹም በማንም በሰው በማንም አታገኘውም። እረፍት በኢየሱስ ብቻ ነው። በነገስታት አታገኝም። ብዙ ሰዎች ባለስልጣን ስር ገብተዋል። በታላቅ ወዳደቅ ወደቁ። ለምን ሲባል ከእግዚአብሔር ይልቅ ሰውን ያመኑ በሰው የተደገፉ በብዙ ተሰብረዋል። ኢየሱስ ግን ምን አለ? ወደ እኔ አለ። ወደ ነገስታት አላለም። ወደ መንግስታትም አላለም። ወደ ባለስልጣንም አላለም። ወደ እኔ ኑ አሳርፋቸዋለሁ። ለምን ሲባል ሰው እኮ ትንሽ ነገር ካየበት እግዚአብሔር ለምን እንደዛ አደረገ ታውቃላችሁ? ሰው እኮ ትንሽ ባለበት የሆነ እርምጃ ካለበት የኔ ይላል፣ እኔ ነኝ እንደዚህ ያደረጉላል። ናቡከደነጾር እኔ ነኝ እኮ አለ። እኔ ነኝ ሲባል እግዚአብሔር ወደ አሁኑ መልስ ሰጠ። እኔ ነኝ ቆይ አለ እግዚአብሔር። ወደ አሁኑ የነገስታትን ማልነት የነገስታትን ክብር ወደ ተለወጠ ያው በሬ ሆነ ማለት ነው። ንጉሱ በሬ ሆነ። ምን ሆነ? ወደ በሬነት ተለወጠ ማለት ነው። ስለዚህ ሳር መብላት ጀመረ። ዋ የንጉሱ ስም ተቀየረ እንዴ? ተቀየረ እኮ ምግቡስ ተቀየረ እኮ። እንዲህ ነው ይዋረዳሉ። ያለ ልክ እግዚአብሔር ሀሳብ ውጪ እየወጡ እንደፈለጉ የሚሆኑ ሰዎች በሙሉ ማለት ነው። ማንም ምንም ይዋረዳሉ። ስለዚህ ኢየሱስ አሳርፋቸዋለሁ ሲል በራሱ ተማምኖ በራሱ ተደግፎ ብሎ ነው አለ። የሚገርማችሁ ወደ እኔ ኑ ብሎ እግዚአብሔር ልጅ ኢየሱስ የሚተው ይመስላችሁ እንዴ? እናንተ ሸክማቸው የከበደ በብዙ የደከማችሁ ወደ እኔ ኑ፣ እኔም አሳርፋቸዋለሁ። ቀንበሬ በላችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋ በልቤም ትሁት ነኝ አለ። የዋ የዋይነትና ትህትና ከማን ነው? ከኢየሱስ መማር ይቻላል። የዋይነትና ትህትና ከኢየሱስ ብቻ ይገኛል። ከሰው ልጅ አይገኝም። ሰው ልጅ ጋር ስትሄዱ የለም፣ ትህትና የለም፣ የዋህነት የለም። ለምን መሰላችሁ? የዋህነት የምትባለው ነገር ራሱ በስሙ የማትወደድበት ዘመን ውስጥ ገብተናል። የዋህነት አትወደድም። የዋ ይሄማ የዋ ነው። ምንም ይሄ ነገር ተው፣ እሱን ተው። ከጨዋታ ውጭ አድርጎታል ሰው የዋህነትን ማለት ነው። ስለዚህ ኢየሱስ ግን እዚህ ጋር የዋህነት ከኔ ትማራላችሁ አለ። የዋህነት ከኢየሱስ ነው ትምህርቱ ማለት ነው። ለዚህ ነው በዚህ የምንናገረው የዋህነት አይደለም። ኢየሱስ የተናገረ የዋህነትና ትህትና ሌላ ነው። ትህትናና የዋህነት ሰይጣን አይፈልግም፣ ዓለም አይፈልግም። እንደ ሞኝ ይቆጥራል፣ እንደማይጠቅም፣ እንደማይረባ፣ ለመስማት ራሱ ጆሮ አይሰጥም። ምንም አይፈልገው፣ ያስጠላዋል። በድንገት እንኳን ጆሮ ቢገባ ለሁለተኛው እንዳይገባ ጆሮን ይዘጋል። ስንፍና በሰው ልጅ ላይ ሰይጣን ምንድን ነው? ትህትናና የዋህነት በሰው ልጅ ውስጥ እንዳይገባ ባደረገበት እነዚህ ትምህርት ከክርስቶስ ብቻ ነው። እሺ፣ ከማንም አይደለም። ለዚህ ነው የዋህነትን ትምህርት የማይገባብን ነው። ክርስቶስን ስለማናውቀው አንፈልገውም። ትምህርቱ ከኢየሱስ ክርስቶስ ብቻ ነው፣ ከማንም አይገኝም ማለት ነው። በዘራችን ነው የዋህነት ይላሉ አንዳንድ ሰዎች። ትህትና በዘራችን ነው፣ በቤተሰባችን ነው፣ በቤተሰብ ነው የተወራረስን ይላሉ። አቤት አቤት አቤት! ትዕቢት እኮ ነው። የለም፣ ትህትና የሚባለው ከክርስቶስ ብቻ ነው። ክርስቶስ በልቤ ካለ፣ ክርስቶስ በልቤ ካረፈ፣
ፍራ እግዚአብሔር ውስጥ ካለ ትህትና አለብኝ፣ የዋህነት አለብኝ። ለዚህ ነው የዋህነትና ትህትና የሚባለው ዓለም ሰይጣን ይጠላዋል። ዓለም ሰይጣን ስለሚጠላ እኔና አንተ እኮ የት ነው ያለን? እኔና አንቺ እኮ እዚህ ዓለም ላይ ነው ያለን። ሰይጣን ትህትና የሚባል ለምንድን ነው የማይፈልገው? መጀመሪያ ትዕቢቱ ነው የጣለ ከሰማይ የወደቀ ሰይጣን መላእክት ከመጀመሪያ ለሚወደቀ ከትዕቢቱ የተነሳ ነው የወደቀ። ትዕቢት ነው የጣለው። ትዕቢቱ ወርውሮታል። ስለዚህ በሰው ልጅ ውስጥ በጭራሽ አይፈልግም ትህትና። ትህትና ተብሎ ስማቸው ይጠራሉ፣ ትህትና የላቸውም ሰዎቹ። አሳዛኝ ነው። ትህትና የትህትና ስም አለ፣ በስራ የሚገለጥ ትህትና የለም በዚህ ዓለም ላይ ማለት ነው። ትህትና የሚባለው ነገር ሰው አይፈልግም። እንዳይፈልጉ ያደረገ ፍላጎት፣ የሰውን ፍላጎት የዘጋስ ማን ነው? ሰይጣን ነው። ምክንያቱም በራሱ ማለት ነው ከእግዚአብሔር በላይ ይሆናለሁ፣ ዙፋኔን ከፍ አድርጋለሁ፣ መልሼ እግዚአብሔርን ይመራለሁ ብሎ ስላሰበ እግዚአብሔር ደግሞ ከና ትዕቢቱ ውስጡ የነበረውን እሳት እሱ የተበተበትን አነሳና ጣለ፣ ምድር ላይ ነው የወደቀ። ስለዚህ እሱ ሁሌ ምድር ላይ ሲሄድ በሰው ልጅ ውስጥ ምንድን ነው የሚሞላ? ትዕቢት ነው። ሰዎቹ በትዕቢት ይወጣሉ፣ በትዕቢት ይገባሉ። ትህትና ግን ከክርስቶስ ነው። ከኔ ተማሩ ይልና ከኔ የምትማሩ ትህትና፣ እኔ ትሁት ነኝ አለ። የዋ በልቤ ደግሞ ትሁት አለ። ሰዎቹ ከመጀመሪያ ጀምሮ ትህትና የሚባለውን አይፈልጉም። የትህትናውን ድምፅ መስማትም አይፈልጉም። ለምን ሲባል ይሄ እነዚህ የእግዚአብሔር ስራ ናቸው፣ የእግዚአብሔር ትምህርት ናቸው፣ ከእግዚአብሔር የሚሰጡ ናቸው። የዋህነትና ትህትና ማለት ነው። ለምሳሌ አንድ ሰው በትህትና ሲያናግራቸው፣ በየዋህነት ሲያናግራቸው እንደው የተቀመጣችሁ ወንበር እሱ የሚቀመጥ ወንበር ጨምሮ ሁለቱ ላይ እንዲቀመጥ ትፈልጋላችሁ። ውስጣቸው በጣም ይሰበራል። ትህትና የተሞላ ሰው ማለት ነው። ምንድን ነው ትህትና? የዋህነት የሚባሉ ከእግዚአብሔር ብቻ የሚሰጡ ናቸው። ስለዚህ አንድ ሰው ትንሽ ልጅ እንኳን ቢሆን ትልቅ ሰው እኮ አይደለም፣ ትንሽ ልጅ እንኳን ቢሆን ትህትና የሚያሳይ ከሆነ በቃ ብቻ የሆነ ነገር ይሰማቸዋል። አንዳንድ ሰዎች ደግሞ በቁመታቸው በሁሉ ነገራቸው ትልቅ ናቸው። በትህትና በየዋህነት ወደ እናንተ ሲቀርቡ በፍጹም ውስጣቸው ይሰበራል። በቃ ለምን መሰላቸው? ትህትና ሲባል እግዚአብሔር ፊት ስንቀርብ ማለት ነው፣ ራሳችን ዝቅ አድርገን ንስሐ ስንገባ እግዚአብሔር ለምን ኃጢአታችን ይቅር እንደሚል ታውቃላችሁ? ትህትና የሚባለው እግዚአብሔር ስለሚወድ፣ ትህትና የሚባለው ከሱ ስለመጣ። ሰው በትህትና ኃጢአቴን አውቄያለሁ፣ በደሌን አውቄያለሁ፣ ድካሜን አውቄያለሁ፣ አጥፍቻለሁ፣ ይቅር በልልኝ ስንል እግዚአብሔር ከዙፋኑ ብድግ ይላል። አይገርምም? ብድግ ይላል ስል እንዴት ይነሳል? ለአንድ ለጩጬ ልጅ ይነሳል እግዚአብሔር። ንስሐ የሚገባ አንድ ጩጬ ልጅ ቆሞ አንድ ትንሽ አብቲ ትንሽ ቆማ እዚህ ጋር ማለት ነው ጌታ ሆይ ስትል እግዚአብሔር ከዙፋኑ ይነሳል። አይገርምም? ደስ ይለዋል እግዚአብሔር። እና አንዳንድ ጊዜ ሰዎች ምንድን ነው እናንተ ሸክማቸው የከበደ ወደ እኔ ነው እግዚአብሔር ሲናገር፣ እኔ ምን ሸክም አለኝ ደግሞ እዛ ጋር የደከሙ አሉ፣ እዛ የወደቁ እነሱ ይሄዱበት፣ እኔ ምን ችግር አለኝ ይላሉ። ሰው ችግር አለብኝ፣ ችግር አለ። የአበጤ ልቢ ራሱ እኮ እሱ ራሱ ችግር ነው። ንስሐ እንዳትገባ ያደረገ እሱ ራሱ ችግር፣ እሱ ራሱ ሸክም ነው፣ ሸክም ነው። ንስሐ እንዳትገባ ለእግዚአብሔር ልቤ እንዳትሰጣ ያደረገ እሱ ራሱ እኮ ሸክም ነው። የእግዚአብሔርን ሀሳብና እግዚአብሔርን ቃል ለመስማት ራሱ እሱ ሸክም ነው። ሸክም ስላለ ቢክ ነው፣ ጆሮ ላይ ሸክም ስላለ፣ ልቢ ላይ ሸክም ስላለ የእግዚአብሔርን ቃል መስማት አትፈልገውም። ለምን ሲባል ወዴ እኮ አይደለም ሸክም ነው። ኢየሱስ ግን ምን አለ? ወደ እኔ ኑ አሳርፋቸዋለሁ፣ ቀንበሬ ልዝብ፣ ቀላል ነው አይከብደውም። ኢየሱስ ክርስቶስ ጌታ ነው። ለኢየሱስ ብሌ ወይኔ እህቴ፣ ለኢየሱስ ብሌ ወንድሜ፣ ለኢየሱስ ብለ የምታደርገው ነገር በሙሉ ትልቅ ዋጋ አለ፣ ትልቅ ዋጋ። ጌታ ኢየሱስ ምን አለ? እኔ ያሳርፋቸዋል። አሳራፊ ነው ኢየሱስ፣ አቦ አሳራፊ ነው። ያሳርፋል ኢየሱስ፣ ነፃ ያወጣል ኢየሱስ።
ማትደውበትን ማትደበት ማትሻገረው ለሊት እግዚአብሔር ያነጋል፣ ያሻግረሃል። አላልፍም፣ ይሄ ከባድ ነኝ፣ ከባድ ነው ይሄ ማለፍ አልችልም፣ ዳገት ነው የምትለውን ያሳልፋል ኢየሱስ። ለምን ሲባል እናንተ ሸክማቸው የከበደ ወደ እኔ ኑ ብሎ ጌታ ቃሉን አይሽርም። እሺ በቃ ቃሉን አይሽርም። ኑ ብሎ ና ብሎ ነይ ብሎ አንቺ ብዙ በብዙ የደከምሽ ሸክም ያለሽ አንቺ ችግር ያለብሽ ነይ ብሎ ጌታ ኢየሱስ ከአንተ ከአንቺ ሸክማቸውን ካነሳ በኋላ የሚያሸክመው ምንድን ነው? ልዝብ ቀላል የሆነው ቀንበር ያሸክማል። የእሱ ፍቅር፣ የቤቱ ቅናት፣ የአገልግሎት ሸክም፣ እግዚአብሔርን መፍራት ዱሮ ዱሮ ማለት ነው የምታደርገውን ነገር አታደርገውም። ለምን ሲባል ያንን ጥሌ ያለ የነበረው ነባሩን ያንን አሮጌ ማንነቱን እሱን አራግፌ ጥሌ ያለ ወደ ኢየሱስ ስትመጣ ማለት ነው። እና የምታደርገው ነገር የአንተ የራሴ ሀሳብ ሳይሆን የእግዚአብሔር ሀሳብ ነው። የወደድክ ሳይሆን እግዚአብሔር የወደደን ታደርገዋለህ። ለምን ሲባል የተማርከው ትህትናና የዋህነት ስለነበረ። አንደኛ ዝም ብሎ ጌታን ተቀበለች እኮ ጌታን ተቀበለ ተብሎ እኮ አይደለም ወደ ጌታ ስንመጣ ማለት ነው። አንደኛ የዋህነትን እንማራለን፣ ሁለተኛ ትህትና። እኔ ትሁት ነኝ አለ የዋህ። እኔ የዋህ በልቤም ትሁት ነኝ አለ ኢየሱስ። የዋህነት ትህትና ከኢየሱስ ይማራል። አንድ ሰው የዋህነትና ትህትናም ከሌለብ አልተማርክም ከኢየሱስ ምንም ነገር። የፈለገ ሰው ሞኝ ነው ይበሉ እንጂ ትህትና የምትባለውና የዋህነት የሚባለው ለአንድ ክርስቲያን ይሰጣል። የተሰጠ ስጦታ ነው። ከክርስቶስ ከመማር ነው የምናገኘው ማለት ነው። እና አንዳንድ ሰዎች በቃ በደና እንዲሁ ጥሬ ናቸው፣ ትህትና የላቸውም። ትቢት አላቸው ብዙ ነገር በቃ ትህትና የሚባለውም የላቸው። እኔ ሲባሉ ራሱ ወደፊት እንደዚህ እጃቸውን ከተዘረጉ አይመልሱም። ከባድ ነው። እና ረጅም ዓመት ደግሞ በእግዚአብሔር ቤት ይኖራሉ። ሲፈልጉ ራሱ ፓስተር ሊሆኑ ይችላሉ። አንዳንድ ሰዎች ምን ይላሉ መሰላቸው? የራሳቸውን ነገር ብቅ ይልና እንደው ሊመቱ ይነሳሉ። ከዛ በኋላ ምንድን ነው ሲባል አይ ቢመጣም ችግር የለም እግዚአብሔር በቂ ናት ይላሉ። አውቁ ይቀላቀላሉ ማለት ነው። ምንም ችግር የለም ይላሉ። ደግሞ ኢየሱስ ሲመጣ አላየንም አላየንም። እሱ ትህትና ነው ያስተማረኝ ማለት ነው። እና ከኔ የሚበልጥ የለም ይላሉ። ይሞጋገሳሉ፣ ራሳቸው እርስ በርሳቸው ይነጋገሳሉ። በቃ እና በጣም ከባድ ነው ማለት ነው። የኢየሱስ እኔስ እኛ ሳለ ጳውሎስ ሲናገር የክርስቶስ ልብ አለን አለ። እና የክርስቶስ ልብ ሲባል ማለት እንደውም ብትሳሳቱ ራሱ የሆነ መለስ የሚያደርጋቸው ነገር አለ፣ የሆነ የሚስባቸው ነገር አለ። የእሱ ፍቅር ሰንሰለት ይስባቸዋል፣ እንዲህ ይመልሳቸዋል። እና በቁጣቸው ተቆጡ ይላልና በቁጣቸው ደግሞ ፀሐይ አይግባ ይላል እግዚአብሔር ቃል ሲናገር። ልትቆጡ ትችላላችሁ፣ በኋላ ላይ መለስ ትላላችሁ። ለምን ሲባል ያ የተማራችሁ ነገር አለ በእናንተ ውስጥ የተቀመጠ ትህትና፣ የዋህነት የሚባል ከክርስቶስ ኢየሱስ ከእግዚአብሔር ልጅ የተማራችሁ ነገር አለ። ወደ አሁኑ ሸክማቸው እንደተቀበለ ከእናንተ ላይ ቀንበራቸው እንዳነሳ ኢየሱስ ክርስቶስ እናንተ ውስጥ ምን አስቀመጠ ይመስላችሁ? ትህትናና የዋህነት። የዋህነትና ትህትና ማንም ከእናንተ ሊወስድ አይችልም። ሰይጣን አይወድም ብያለሁ። ትህትናና የዋህነት ቢኖር በኢየሱስም ብለህ ሳትናገር ሳትገስጽ ሰይጣን ወደ አንተ አይቀርብም። ትህትናና የዋህነት ከክርስቶስ ማለት ነው። ዝም ብሎ አጉል አይደለም። ዝም ብሎ አጉል የሆነ ትህትና አይደለም። አጉል የሆነ የዋህነት አይደለም። እና እውነት ይዘህ የዋህነትን እውነት ይዘህ ትህትና ነው በቃ ብለህ ለእውነት ለመታዘዝ አይደለም፣ ለእውነት ለመገዛት አይደለም። እውነትን ሽጥ አይልም ግዛ ይላል እንጂ። እና ትህትና የሚባል አጉል ትህትናና የዋህነት ዝም ብሎ እውነትን የሚሸጡ ሰዎች አሉ፣ ኃጢአት የሚሰሩ ሰውን ፈርቶ ማለት ነው። አይ ችግር የለም በጥበብ ነው በጥበብ ነው። አረ የለም የለም እንደዚህ ኢየሱስ እንዲህ አለ።
ወደ እኔ ኑ ነው አለ። እንደዚህ ማለት ከፊት ለፊት ማለት ነው። እንደዚህ በጥበብ ኑ አላለም። አጎቲ አይለኛ ሊሆን ይችላል። በእርግጥ ያው አይለኛ ነው አጎቲ። ቢሆንም ግን ኢየሱስ እናንተ ሸክማቸው ከበደ ወደ እኔ ኑ ብለዋል። የኢየሱስ ጥሪ ለአንተ ደርሰዋል፣ ለአንቺ ደርሰዋል። አዎ ቤተሰብን ፈርቴ ባልሽን ፈርተሽ ሚስትን ፈርቴ የተለያየ ጓደኞችን ፈርቴ አብሬ ስራ የምሰራ ሰዎች እዛ ጋ ከአንተ ጋር ያሉን ሰዎች ፈርቴ ለኢየሱስ ልብን የማሰጥ ወንድም እህት ታስባለሽ ታስባለ፣ ግን ለጌታ ልብን የማሰጥ ኢየሱስ አሁንም ቆሞ በደጅ ይጠራል። ወደ እኔ ና ይላል። ወደ እኔ ና ይላል ኢየሱስ። አሁንም ይጠራል። በትዕግስት ይጠብቃል፣ ይጠራል። እናንተ ሸክማቸው ከበድ ወደ እኔ ኑ ኑ እያለ ነው ኢየሱስ። ኑ ብዙ ሰዎችን ዓለምን በዚህ ዓለም ላይ የተፈጠሩን ሰዎች ኑ። ለምን ሲባል ሰው እኮ የት ነው የወደቀ? እዛው ገነት ደስ ውስጥ ነው የወደቀ። ከዛ በኋላ ሰው ወርቆ ስለነበረ ሸክም አለ፣ መርገም አለ። ስለዚህ ያ መርገም ማለት ነው ያ የተረገመ ሰው እርግማኑ በኢየሱስ ክርስቶስ ብቻ ነው የሚነሳ እና ከሴትቱ የሚወለድ እሱ ጭንቅላቴን ይቀጠቅጣል ብሎ እግዚአብሔር ስለተናገረ ያ ከሴትቱ የተወለደ ያ ከድንግል ማርያም የተወለደ ያ ኢየሱስ ነው። እሱ ነው የሚጠራ። እናንተ ሸክማቸው ከበደ ወደ እኔ ኑ ብሎ የሚጠራው ኢየሱስ እሱ ነው። እኔ አሳርፋቸዋለሁ ያለ በዚህ ማቴዎስ ወንጌል 1:28-30 የሚናገረው የእግዚአብሔር ቃል ለእያንዳንድ ነው መልእክቱ ማለት ነው። በቃ ና ነይ እያለ ነው። ኢየሱስ ጌታ ነው፣ ያድናል። ኢየሱስ አሳራፊ ነው። ኢየሱስ ዓለም አታሳርፍም። ዓለም በአንተ ላይ ያስቀመጠ ሰይጣን በአንተ ላይ ያስቀመጠ ይሁን ሸክም ከአንተ ላይ ኢየሱስ ያሳርፋል፣ ያነሳል። የኢየሱስ ሸክም ቀሊል ነው፣ ቀላል ነው፣ አይከብድም። ቀንበሬ ለዚህ ሸክሜም ቀሊል ይላል ኢየሱስ። ቀንበር አለ የፍቅር የኢየሱስ ፍቅር ነው ቀንበሩ። ከባድ ሌላ አይደለም። ለኢየሱስ ብሌ ማለት ነው የማታደርገው ነገር እኔ እንደ ድሮ የዓለምን ቀንበር አይደለም ያለ በእኔ ላይ የዓለም ነገር ከኔ ላይ ተነስተዋል። ኢየሱስ የፍቅሩን ሰንሰለት በእኔ ላይ አድርገዋል። እንደፈለከ መሮጥ አትችልም። ገመዱ በአንተ ላይ አለ፣ ሰንሰለቱ በአንተ ላይ የፍቅር ገመድ በአንቺ ላይ በአንተ ላይ ታስሯል። ወደ ኃጢአት እንዳትሄድ፣ ወደ ሌብነት እንዳትሄድ። ድሮ እኮ እንደዚህ ልምድ ነበረኝ። አዎ ነበርክ፣ ግን እንደዚህ አለ እኮ ጳውሎስ ራሱ ድሮ የቁጣ ልጅ ነበርን አለ። አሁን ግን አይደለንም አለ። አሜን። ስለዚህ በጌታ ባልነበርከ ጊዜ የነበርከ ነገር ወደዛ የሚጎትት ካለ ዋ ያቺን ነገር ደግሜ ስራ የሚል ነገር ካለ መስራት አትችልም። ለምን ሲባል በፍቅሩ ገመድ ኢየሱስ ይጎትትሃል። እንዳትት ወደፊትም ቢብለ ከሱ የምትጎተት ከሆነ ያ ገመድ አንተን ይቆርጣል፣ ሰንሰለቱ አንተን ይቆርጣል። ለምን መሰለ እምቢ ብለ የማታዘዝ ከሆነ ማለት ነው። የማትታዘዝ ከሆነ እኮ ነው የሚልህ። የማትታዘዝ ከሆነ ስለወደደ በፍቅሩ ሰንሰለት ስለአሰረ ከራሱ ጋር ስለአሰረ አንተን። ስለዚህ ከዓለም ጋር እጄ ይደባለቃሉ ዓለም እንዳለ ይሆናሉ ስትለው አይሆንልህም። ስለዚህ አንዳንድ ጓደኞች ጋር ልትጣላ ትችላለህ። ለምን ሲባል ጓደኞች ከዓለም የሆኑ ከሆነ ማለት ነው። ከእግዚአብሔር ሀሳብ ውጭ የሆነው ነገር ሊያሰሩ ጠጣ፣ ምንም ችግር የለም፣ አትስከር ነው ተባለ። የቱ ላይ የተጻፈላቸው ተጨማሪ ወንጌል ያላቸው ሰዎች እኮ አሉ እንዴ። ጠጣ አትስከር ብቻ ነው እኮ የተባለ እያሉ እኮ ጠጡ የሚሉ እኮ አሉ፣ የሚጋብዙ ማለት ነው። የት ወንጌል ላይ ነው ያለ? መንታ ወንጌል አለ እንዴ? ጠጡ ምንም አትሰክሩ እኮ ነው አለ እያሉ እየጠቃቀሱ እኮ የሚጠጡ አሉ። ነውር ነው። እንደውም ወደ ወይን ጠጅ አትመለከት እኮ ነው አለ። ባይ ራሱ ማለት ነው። ይሁን መጠጣት እኮ አይደለም፣ አትቀምስ እኮ አይደለም፣
አትመለከት በአይኒ ራሱ አለ። አይን አይቶ እኮ ነው ዮሐን ምን አለች? በአይኑ አይታ ነው ወስዳ ያንን ፍሬ የበላች ቆርጣ የበላች በአይኑ አይታ ነው። ስለዚህ አንዳንድ ሰዎች ድፍን ምክር አላቸው። በቃ ሲቀሩ ትንሽ ትንሽ ጠጡ ይላሉ። ኖ ኖ ኖ ኖ ኖ ኖ፣ አይፈቀድም። መንታ ወንጌል የለም፣ አንድ ወንጌል ብቻ ነው። እሱም የእግዚአብሔርን ሀሳብ ይናገራል፣ የእግዚአብሔርን ፈቃድ ይናገራል። ወደ እግዚአብሔር መንገድ፣ ወደ እግዚአብሔር መንግስት ይመራል። ሰውን ሁሉ ከክፋት ይመልሳል። ነፍሰ ገዳዮችን ሁሉ ይጠራል። አንተ አትግደል ይላል። አንተ አትስረቅ ይላል። አትሰክር፣ አትዝፋን ይላል። በቃ አለቀ። ቃሉ ወንጌል ነው ያለ ሰው አይደለም። አንዳንድ ሰዎች ዘመድ ስለሆነ ነው ደፍሮ የተናገረኝ ይላሉ። እግዚአብሔር ስለወደደ ነው። እግዚአብሔር ስለወደደ ለአንተ ሊናገር ይችላል። እግዚአብሔር ከኃጢአት እንድትወጣ ይፈልጋል እግዚአብሔር። ስለዚህ ትንሽ ትንሽ የሚባለው ነገር አያዋጣም ማለት ነው። ትንሽ ትንሽ የሚባለው ኃጢአት ሞት ነው። ኃጢአት ሞት ይወልዳል ማለት ነው። ከትንሹ ወደ ትልቅ ሰው እኮ ከትንሹ ትልቅ የሆነ ያድጋል። አይደለም እንዴ? ትንሽ ስትለው ነገም ትደግማለህ። ከዛ ወደ መሀል ትገባለህ። እና ኃጢአትን ትንሹ ጀምሮ መጀማመር ጥሩ አይደለም። መቅመስ፣ መንካት በእጁ ራሱ ማለት ነው። ማዳሰስ አያስፈልግም። ስለዚህ እግዚአብሔር የሚፈልገው እግዚአብሔር የሚወደው ምንድን ነው? ሸክማችንን ከኛ ላይ ካነሳ የእሱ ቀንበሬ ልዝብ ቀላል ነው። ለእኔ ብላችሁ የምትሸከሙ ሸክም አለ ቀላል ነው። ቅርታ ቀላል ነው አለ። አይከብድም። ለኢየሱስ ብለህ የማትጠጣ ከሆነ ሶሪ፣ ለኢየሱስ ብለህ የማትጠጣ ከሆነ ወንድሞች፣ ጓደኞች፣ ዘመዶች ከአንተ ጋር መጠጣት ይፈልጋሉ። ግን አንተ ደግሞ አትጠጣም። ለምን ሲባል አንተ ክርስቲያን ነህ፣ አንተ በጌታ ነህ። ስለዚህ አዎ እኔ አልጠጣም፣ ይሄ የእግዚአብሔር ቃል አይፈቅድልኝም ስትለው ለሌሎቹ ይከብዳል፣ አንተ ግን ቀላል ነው፣ አይከብድም። ኃጢአት ለመስራት እኮ ነው፣ ቀላል ነው አለ ኢየሱስ። በቃ በኃጢአት መንገድ በምትሄድበት ጊዜ ነው እንጂ የሚከብድ በኃጢአት መንገድ። በጽድቅ መንገድ ስትሄድ ምንም የሚከብድ ነገር የለም። በክፋት መንገድ፣ በሞት መንገድ፣ በጨለማ መንገድ ስትሄድ ይከብዳል። ስለዚህ አንዳንድ ሰዎች ዘመድ ብዙ ይሆናሉ። ማለትም አንዳንድ ሰዎች ማለት ነው ብዙ ዘመድ አላቸው። ብዙ ምንድን ነው የሚባለው ትፎሶ አላቸው። ሲጠና ግን አብሮ ኃጢአት የሚሰሩ ናቸው። ሲጠና ግን አብሮ ክፋት የሚሰሩ ናቸው። የእግዚአብሔርን ሀሳብ የምታገለግልበት ጊዜ ዘመድ ይጠላል። አይገርምም? እግዚአብሔርን ፈቃድ በምታገለግልበት ጊዜ ሰዎቹ ሊጠሉ ይችላሉ። ያኔ ነው ቀንበር እንግዲህ ለክርስቶስ ብለህ የምታደርገው ነገር ማለት ነው። ለጽድቅ ራስን ለይተህ በምትኖርበት ጊዜ የጽድቅ ልብስ ለብሰህ ስትወጣ ማንም አይወድህም። ወደዛ በል ይላሉ። ለብቻ ነው ወንበር የሚያስቀምጡልኝ። ለብቻ ወንበር እዛ ጋ ብቻ ትቀመጣለህ። ለምን ሲባል ልብ ጽድቅ ጽድቅ ካለ ውስጥ ጽድቅ ጽድቅ ካለ የጽድቅ ሽታ ውስጥ ካለ ጌታ ኢየሱስ ወደዚህ ምድር ሲመጣ ማለት ነው እኛ ኢየሱስ ክርስቶስን በምንቀበል በጌታ የሆኑ ሰዎች የህይወት ሽታ ነው የምንሆነው። በኢየሱስ በጌታ ያልሆኑ ሰዎች ግን የሞት ሽታ አይወዱንም፣ አይፈልጉንም። በእነሱ ውስጥ ያለ የሞት ነገር ስለሆነ ህይወትን አይወዱም፣ አይፈልጉም። ገና ለገና ነው ሾክ ያደርጋቸዋል። በቃ ገና ባዩን ጊዜ አይፈልጉንም። የሆነ ሰማቸው ወደው አይደለም እና እነሱ ያሉበት መንግስትና እኛ ያለብን መንግስት ይለያል። ስለዚህ ምንም አታውቅም ይላሉ። ምንም አታውቅም፣ ምንም አታውቅም። በጌታ በኢየሱስ የሆኑ ሰዎች ብዙ ጊዜ ማለት ነው ጌታ ኢየሱስ ምን ብለዋል? የዋ ቲትና የሚባለው ነገር ከክርስቶስ ትማራላችሁ። ይሄ የዋ ቲትና የሚባለው በውስጣቸው ከገባ በአእምሯቸው ከገባ ይሄንን ይዛችሁ ወደ ዓለም ስትወጡ ዓለም እናንተ እንደምን ይቆጥራል መሰላችሁ? እንደ ሞኝ፣ ምን እንደማታውቅ እንደዛ ነው የሚቆጥሩት። ስለዚህ አይ በቃ እኔ ይሄንን ቲትና የሚባለው ነገር ይሄን የዋነት የሚባለው ነገር አላደርገውም። ለምን ሲባል ሞኝ እያደረጉኝ ነው
ምትል ከሆነ ማለት ነው፣ ከጽድቅ ከወጣ ማለት ነው፣ ከእግዚአብሔር ጋር ነው የምትጣላ ያለ ምንም ጥያቄ ማለት ነው። ስለዚህ ወገኖቼ ሆይ ቤተ ክርስቲያን በዚህ ዓለም ላይ ስትኖር ማለት ነው፣ ከዚህ ከዓለም አመፅ፣ ተንኮል ራስዋን ሰብስባ መኖር ሲገባ ለምንድን ነው አንዳንድ ጊዜ ቤተ ክርስቲያን ራሱ ከዓለም ጋር ተደባልቃለች? እሷ እኮ ከጨለማ ያሉት በስርዓት ውስጥ ያሉት ሸክም ያላቸው ልትጣራ ጥሪ እንድታደርስ ሚሽንዋ ያ ነበረ፣ ተልኳ ያ ነበረ፣ ቪዥንዋ ያ ነበረ። እሷን እሱን ትታ እሷ ደግሞ ከነሱ ከዓለም ትኮርጃለች፣ ወደ ኋላ የቀረች ትመስላለች። እና ስለዚህ ሄደ ከዓለም ጋር ትደባለቃለች፣ እጅ ጓንት ይሆናሉ ከዓለም ጋር ማለት ነው። ስለዚህ የዓለም ነገር ቤተ ክርስቲያን ውስጥ ገብተዋል። የትም ቤተ ሃይማኖት የተባለ ሰማያዊ ነገር አይደለም የሚያወራ፣ አሁን የዓለም ሽታ ብቻ ነው ያለ። ስለዚህ ምንም ችግር የለም፣ እዛ ሄዶ ቢገደሉም ቢገሉም ምንም አይመስልም። ለምን ሲባል ሰው ጠማማ ክፋት ብቻ አመስ ብቻ ይዞ ቤተ ክርስቲያን ውስጥ ልቡ ወጥሮ ቁጭ ብለዋል። በትዕቢት በትንኪት በዘረኝነት በጥላቻ ቤተ ክርስቲያንን እንዲህ ወጥሮ ይዞታል። ቤተ ክርስቲያን ትጸዳለች፣ የክርስቶስ ናት፣ ትወሰዳለች፣ ትነጠቃለች። ቤተ ክርስቲያን የክርስቶስ ናት፣ ኢየሱስ ክርስቶስ ጌታ ነው፣ እግዚአብሔርን የምትወክል ድርጅት ናት። ሰው የፈለገውን የፈለገ ሀሳብ የፈለገውን የወደደውን ነገር የሚዘራበት የሚያፈራበት እኮ ሆነ የእግዚአብሔር ቤት ነው። የሆነ ቦታ ገባ እኮ እስከ ቢባል ድረስ እኮ ነው የሆነ ያለ እግዚአብሔር ቤቱን ያጸዳል። መጠረጊያውን ይዞ ገብቶ ቤቱን ጥርግ በቃ ያስተካክለዋል ማለት ነው ይመስለናል፣ ለጊዜው ማለት ነው። እና እግዚአብሔር ቤቱን ሲያጸዳ ቤቱን እግዚአብሔር ሲያስተካክል ክርስቶስ ይመጣል። በቃ ኢየሱስ ዳግም ተመልሶ ይመጣል። ጥላቻው፣ ጥሉ፣ መግደሉ፣ ሞቱ እነዚህ ሁሉ ማለት ነው ጸጥ የሚሉበት ጊዜ አለ። ኢየሱስ ይመጣል። ሰው ሁሉ በሰራው በዘራው ዘር ፍሬውን ያገኛል። የእጁን ስራ ማለት ነው ያጭዳል። እና ስለዚህ ጌታ ኢየሱስ ምን አለ? ትሕትናና የዋህነት ከኔ ተማሩ ያለውን ነገር ከሱ ወደ እሱ የመጣን በሙሉ ከሱ ይሄንን ነገር ካልተማሩ ወገኖቼ ሆይ መልካም አይደለም ማለት ነው። እና እናንተም ዛሬ ወደ ጌታ ያልመጣችሁ በሙሉ አመጻችሁን፣ ተንኮላችሁን የጨማመራችሁ የደራረባችሁ እዛው ልምድ የሆነባቸው ሰዎች ዛሬም ንስሐ ግቡ፣ ወደ ጌታ ወደ ኢየሱስ ተመለሱ። በፍጹም በፍጹም ክፋት አመጽ አያዋጣም፣ ምንም ጥቅም የለውም ማለት ነው። እግዚአብሔርን ልብ አያሳርፈው፣ የሰውን ልብም እግዚአብሔርን አያሳርፍም አመጽ፣ ተንኮል። ስለዚህ ወገኖች ብንመለስ ወደ እግዚአብሔር ብንመለስ ይሻላል። ብትመለሱ ወደ እኔ ተመለሱ ብሎ በእስራኤል እግዚአብሔር ይናገር ነበረ። ብትመለሱ ወደ እኔ ተመለሱ ይላል ህዝቡ እና ስለዚህ በጣም መመለስ አለብን። በጣም መመለስ አለብን። ሁላችን ልባችን ሸፍተዋል። በቃ ሁሉም ሰው ተንኮል፣ አመፅ ሰው ባለበት ቦታ እየተንጠራራ ለክፋት ብቻ ነው፣ ለአመፅ ብቻ ነው። በተከፈተ በር፣ በተከፈተ መስኮት፣ ባገኘው ቀዳዳ ክፋት እየሰራ ነው፣ እየገደለ ነው። በአንደበትም ይገላል። ጀግናዬ እየተባለ እኮ ወንድሙን ገድሎ ገሎ ጀግናዬ እየተባለ እጅ እየተወጨበጨበለት። ኧረ እባካችሁ ተመለሱ፣ እንመለስ። የመጨረሻ ዘመን ነው። ኢየሱስ ይመጣል። ክፋት በስቷል፣ አመስ በስቷል። ከዚህ በኋላ ምንድን ነው የምጠብቁት? እመጣለሁ እኮ ብለዋል። የእሱ መምጣት ምጡ ምልክቱ ምን እንደሆነ የእግዚአብሔር ቃል ሲናገር መንግስት መንግስት ላይ ህዝቡ መንግስት ላይ ህዝብና መንግስት መጣላት ነው፣ መጋጫት ነው። ሆነዋል፣ ሁሉ ተፈጽመዋል። በቃ የቀረ ነገር የለም ማለት ነው። የቀረ ነገር አንድ ጊዜ አለ፣ ግን መመለስ አለብን። ልባችን መመለስ አለ፣ ከክፋታችን ከአመፃችን መመለስ አለብን። በጭራሽ በጭራሽ ልባችን ተደንድኗል። በጭራሽ ያስፈራል ማለት ነው። የመጨረሻ ለሰው ልጅ የተሰጠ መመለስ ብቻ ነው። እግዚአብሔር ደግሞ ማሪ ነው፣ ይቅር ባይ ነው እግዚአብሔር። ለምን ሲባል ራሱ ጌታ ኢየሱስ ወደ እኔ ኑ አሳርፋቸዋለሁ ያለ ጌታ ዛሬ እጁን ዘርግቶ ይጠብቀሃል። አንተ ነፍሰ ገዳይ ይጠብቀሃል። አንተ ሌባ እግዚአብሔር ይጠብቀሃል። አረ እባክህ
አንተን ሰው ማፈልገው የከሌ ዘር ማባየው ጊዜ አይኔ ደም ይለብሳል የምትለው አንተ ኢየሱስ ይወድሃል። ኢየሱስ ይወድሻል። እሺ ይወድሃል። አንተ በጥላቻ ተወልተሃል አይደለም፣ እሱ ግን ይወድሃል። እሱ ግን አንተን ና ነይ ያለ ነው። ሸክም እኮ ነው። አንተ ወደ እኮ አይደለም፣ ያ ሸክም ነው እንደዚህ የሚያደርግ። ሸክም ራሱ ጥላቻ ራሱ እኮ ጥል ራሱ እኮ እሱ ራሱ እኮ ሸክም ነው። ወንድሜን እንድትጠላ ያደረገ እሱ ራሱ ሸክም ነው። ስለዚህ ይሄ ከዚህ ሸክም ከዚህ መርገም የምታርፈው የምታርፊው በኢየሱስ በክርስቶስ ማመን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ በጌታ የሆናችሁ ደግሞ ይህንን ትህትናና ይህንን የዋህነት ከክርስቶስ የተማራችሁ እናንተ ወርዳችሁ አመፅና ተንኮል የምትሰሩ ተመለሱ። እግዚአብሔር ይመጣል። ንስሐ ግቡ። በጣም እንደዚህ ዝም ብላችሁ የምታጨበረብሩ ተመለሱ። ቀጥለው በለው፣ ቀጥለው በለው። መንገድ ተከፍተዋል፣ መንገድ ተከፍተዋል፣ ብርሃን በርቶልያል፣ ቀጥለው እያላችሁ ተጠንቀቁ፣ ተመለሱ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ልጅ ኢየሱስ ይመጣል። ልባቸው ያበጠ ሰዎች በትዕቢትና በትምክህት የተነፋችሁ ሰዎች በጥላቻ ውስጣቸው ያበጠ ሰዎች በፍጹም መመለስ አለብን። ብንመለስ ይሻላል። እግዚአብሔር ደግሞ ይመልሰናል። ማሪ ይቅር ባይ እንደ እግዚአብሔር አለ። ለእኔ ለወገኔ ለእኔና ለአንተ ለአንቺ ማንም የለን። ተመለሱ የሚለን እኮ ዘመድ እኮ አይደለም። ኢየሱስ የእግዚአብሔር ልጅ ለእኔ ለአንቺ የተሰቀለ ከ2000 ዓመት በፊት ደሙን ያፈሰሰ ነፍሱን ለእኔ ለአንቺ የሰጠ እንደ ተረት የእግዚአብሔርን ቃል እንደ ተረት ቆጥረናል። የእግዚአብሔር ጥሪ በዚህ ዓለም በድቆ ጨለማ ውስጥ በአመፅ ውስጥ እያለ እግዚአብሔር ሲጠራ ልቤ እንደንድንያል። ግን የአንተ ጊዜ የአንቺ ጊዜ አሁን ነው። እንመለስ፣ ከክፋታችን ከአመፃችን እንመለስ። ኢየሱስ ክርስቶስ የእግዚአብሔር ልጅ ይጠራሃል፣ ይጠራሻል። አንቺ ሸክምሽ የከበደ ወደ እኔ ነይ ያለ ነው። አንተ ሸክም የከበደ ወደ እኔ ና ያለ ነው። እግዚአብሔር አሳርፋለሁ ያለ ነው። ታርፋለ፣ ከአመፅ ታርፋለ፣ ከተንኮል ታርፋለ። ሰይጣን አገልጋይ ሆነሃል፣ እስከ ዛሬ አገልግለሃል። ኮከብ በኮከብ ሆነሃል፣ ተሸልመሃል፣ ይበቃሃል። ንስሐ ግባ፣ ተመለስ። የእግዚአብሔር በሮች ክፍት ናቸው። ተመለስ፣ ንስሐ ገብተህ ብትሞት ይሻላል። የገደልከ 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 ያጠፋ ያጠፋ የሰረቀ የሰረቀ እዚያ ብትሞት ምንም የዘላለም ሞት ነው። የዘላለም ሞት ነው እና እግዚአብሔር ለእያንዳንዳችን ደግሞ መልካም ነው፣ ለሰው ልጅ ማለት ነው እና በዚህ በአዲስ ኪዳን ኢየሱስ ክርስቶስ ለእያንዳንዱ ለሰው ልጅ ከአዳም የተወለዱ በሙሉ ኑ እናንተ ኑ አድናቸዋለሁ፣ ኑ አሳርፋቸዋለሁ፣ ኑ በእኔ ረብታል፣ ኑ በእኔ ህይወት አለ እያለ ነው። እውነት መንገድ እኔ ነኝ እያለ ነው። ተመለሱ እያለ ነው። በቃ ከምን ይመለሳለሁ ይላሉ ሰዎቹ። ተመለሱ፣ ከክፋታቸው ተመለሱ፣ ከአመጻቸው። ይህ ከራሳቸው ድርሻ፣ ከራሳቸው ፍላጎት፣ ከራሳቸው መንገድና ሀሳብ ተመለሱ። ዓለምንና ሰይጣንን ማገልገል፣ ሰውን ማገልገል፣ አመፅን ተንኮልን ከሰው ጋር ተደማምራችሁ ከሰው ጋር አመፅ መስራት ተውት፣ አፍርሱት። ቃል ኪዳኑ የተንኮልን የአመፅን ስራ ቃል ኪዳን አፍርሱት። ከክርስቶስ ጋር ቃል ኪዳን ግቡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። ጌታ ብስቶ ባርካችሁ በዚህ ላይ ጨርሳለሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። ይሄንን ቃል እግዚአብሔር ለህይወትና ለበረከት ያደርግልን፣ የምንመለስበት የምንፈወስበት ያደርግልን። ጌታ በጌታ በኢየሱስ ስም ተባረኩ።